የምትመለከቱ ሰይፉ በኤቢኤስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው በመላው ዓለም በመዘዋወር ሀገራቸውን ያስጠሩናቸው ስለ ሰርከስ ሲወራ ባለም አቀፍ ሚዲያዎች ሳይቀር ስለነሱ ተዘግቧል የጋሞ ልጆች እንዴት ነው አቀባበል ጋሞ ቦይስ ሰላም ናችሁ ወይ ሰላም እንዴት ናችሁ አለ ኦ ያው እንግዲህ ከስንት አመት በኋላ ተገናኘን ሶስና ስድስት አመት በሰርክ ግን ሁለት አመት የሰርከስ ልጅ ለትረዳ ሜዲካል አዎ አንድ ልጅ ካንሰር መምተኛ አዎ አዎ ሊባኖስ አዎ ብዙ ጣራችሁ በጣም እግዚአብሔር ፍቃዱ ነው በውጭም ያሉ የሰርከስ ባለሙያዎች በአገር ውስጥም ያሉ የሰርከስ ባለሙያዎች እና አሰልጣኞች በተቻለ መጠን ልጁን ለማትረፍ ሞክረን ነበር ከአንድ አመት ከአራት ወር በኋላ አገሩ ገብቶ ነው ያረፈው እንግዲህ ነፍስ ይማር አሜን በጣም ካንሰር ህመም ነበር ሊባኖስ መጀመሪያ ሰርከስ የት ነበር ቱርክ ሀገር ፐርፎርም ሊያርግ ነበር ሄደው አረ እዚ ኢትዮጵያ ያለ አዎ አዎ ሰርከስ ኢትዮጵያ ነው ሰርከስ አይ አይደለም ሀበሻ ሰርከስ የሚባል ነበር የሚሰራው ከዛ ካንሰር ህመም አጋጠመ ተባለ ህክምና ሲረዳ ቆየዛው ቱርክ ያለ ጎፈንሚ ፔጅም ነበር እና እዛ ህክምና ሲረዳ ቆየ ያው እንደማይ ተርፍስና ቆዳ ሀገር አስገባ ነው እዛም ያሉ በቱርክ ሀገር የሚኖሩ የኦርቶዶክስ ቤተክርስቲያን አማኞች ንስሐ አስገብተውት ያው አገሩ መጥቶ ብቻ ለሀገሩ አፈር በቅቷል ብዙ ኢትዮጵያውያን ናቸው ያኔ ተረባረባችሁት እናም እንግዲህ እግዚአብሔር ፈቃድ ባይሆንም ስለ ትብብራቸው እናመሰግናለን ለማለት ነው እናመሰግናለን ደግሞ ልጆች ገልናችሁ ሰላም ሰላም ነው ነገር አለ ትዟዟራላችሁ አዎ ያሌዳችሁበት ሀገር አለ አይደለም የለም የለም የት መቼም አውሮፓ ድፍን ነው እሷ ልጅ ያለ ነው ምክንያቱም ጋሞ ብራዘርስ ቃለ መጠይቅ ያየሁት በተለይ አውስትራሊያ መሰለኝ አይደል አዎ አውስትራሊያ እስኪ ቪዲዮ ናይታ ነው እስኪ እንመለስ Abraham what I saw in some of those videos there you get thrown around a lot have you got any bones inside you or are you made of rubber እንትናል በጣም ብዙ ትወረራለና አጥንት አለ Yes ትንሽ ባስተርጓሚ ነበር አይደል ያኔ አሁን እንዴት ነው አረ ይችላልው አሁን አይደል ምክንያቱም ኑሯችሁ አብዛኛው እዛው ነው ይሄን ቪዲዮ ካየው በኋላ እኔ ራሴ እንደናንተ የሚሰጠውን ክብር ሳይ ሰርከስ ልጀምር እንዴ የሚል ሐሳብ ላይ ነበርኩና አይ ይሄንን ሆድህን ለማጠፍ ይከብዳል የሚል አስተያየት ስለሰጠሽኝ አመሰግናለሁ ሶሲያንቺ ነሽ አዎ አምፑላንስ በር ላይ አቆመ ከገባች ከዚህ ነው ጀምሮናል ቢመጣ በጣም አሁን በዚህ እናንተ ከስንት አመታችሁ ጀምራችሁ ወይ በጣም ከልጅነታችን የጀመርነው እሱ ከስድስት ወደ ሰባት ተርንስ ያረግ ነው ነው ጋር ነው ጥርሱን የነቀለው የኛው 12 አመቱ ነበር እህታቸው ደግሞ 9 አመቷ ነበር ሲመጡ ነው ጋር ሶ ዘ ሆል ፋሚሊ እኛ ጋር ነው ያደጉት በዚህ አጋጣሚ እናት አባትም አቶ ንብረትም አለዚ ወይዘሮ ጥራነሽም አለች እነሱ ያለ ቤተሰብ እገዛ ምንም ዋጋ የሌለው ስራ ነውና እኔም ከልጅነቴ ከስድስት አመቴ ጀምሮ ስጀምር አባቴ ሙሉ ነጻነቴን ሰጥቶ በፍላጎቴ ስላሳደገኝ ነው አሁን እንደዚህ ትልልቅ ስራ ለመስራት የበቃሁት ስለዚህ የወላጆች እገዛ ይግድ ያስፈልጋል የወላጆች እገዛ ብቻ ሳይሆን ጫና አሁን ለምሳሌ እኔ አባቴ በጣም ማማረሰው ሁለተኛ ክፍል ይያለው የትምህርት ቤት ፈተና ተፈትነን ዜሮ አመጣው ከዛ ሄጄ ለአባቴ ያሳየሁት ማለት ነውና ተንበረከከና በራሴ በቁመት ይልክ ተንበረከኩ እንኳን ልጅ ያመጣሽ እንኳን አመጣሽኝ እንኳን አልደበቅሽኝ አሁን መስራት ያለብሽ ለአንድ ነው ከዛም ለሁለት ነው ከዛም ለሶስት ነው እኔ 10 አልጠብቅም ማለኝ by the time እኔ ስድስተኛ ክፍል ስደርስ ቶፕስ ተማሪ ነበርኩኝ ምክንያቱም የሳቸው ምክር ያንቺ ግልጽነት ተገናኘ ማለት ነው አዎ እና የቤተሰብ ድጋፍ
እንደ ፋሚሊ ነን እኛ የሰርከስ ፋሚሊ እንደ ፋሚሊ ነን በርገታቸውም በጉርምስናቸውም ጊዜ አብረን ተሳስረን ያችን ከባዷን ጊዜ ምን እንዲያልፋት እናረጋለን በተረፈ ደግሞ ሰርተው ሲመጡ ደግሞ ቤተሰብ አክብሮ ወዶ ቤት ውስጥ የሚዘጋጀው ነገር በሙሉ አዘጋጅቶ ይቀበላል ዋው ብዙ ጊዜያችሁን ውጪ ነው አይደለም ተሳልፉት አሁን ኢትዮጵያ ውስጥ ምን ያህል ተቀመጣላችሁ በአመት ውስጥ ካም በኋላ ሁለት ሳምንት ምንቀመጥ ነው ሜክሲኮ ስራለን ሜክሲኮ ንሰፈር ፈኒጋ አበረ ንየስ ያለው ዘጣሊያን ሰፈር ምናምን እኔ ማውደለደልባቸው አካባቢዎች ናቸው እናንተ ዋናው ሜክሲኮ ሜክሲኮ በአመት ምን ያህል ጊዜ ኢትዮጵያ ውስጥ ኖራላችሁ ብዙ ጊዜ አትኖሩ አሳስተውቅም ሰርከስ የሚመጣበት እስራኤል ላይ ያለና ሲዝን አላቸውና ያ ሲዝን ካለፈ ነው ምናልባት እዚህ መነው ነው ግን አሁን ላይ እንትና ይባላል ስለዚህ አሁን ቤተሰብ አንድም በኩራት ነው እናንተን ቃለ መጠየቅ ለማየት የመጣው አንድም ደግሞ አጭር ጊዜ ስላላችሁ አብሮ ተከተለው ናፍቆታቸውንም ለመወጣት ነው አባትና እናት የመጡት በጣም አመሰግናለሁ ስለመጣችሁ ያዩ ነው እና መነፋፈቅ የለም ከቤተሰብ ጋር ያነጣጥልም ሰርከስ አረ መነፋፈቅም አለ ያው በኢንተርኔት ምናም ኮኔክት እናረ ዋትስአፕ በቃ አው እንዴ ጧትና ማታ ነው አህ ማዘራውንም እዛ በላችሁ ይላሉ? አረ ማይልስ ነገር የለም። አላውንም? አዎ። አሁን በቅርብ ይዛችሁ የመጣችሁ ሽልማት ደግሞ ምንድነው? ያየው ነበር ያው። አሁን እንግዲህ እዚህ ላይ መታየዋቸው ደው የሙዚየም ሆናል ዛሬ። ከተለያየ ሀገር ያሸነፉት ነው። የመጀመሪያ ውድድር ሲያካሂዱ በስፔን ሀገር ነው ያካሄዱት። እና አብርሽ 9 አመቷ ነበረች ያኔ ኢትዮጵያን እንግዲህ በዛ አድሜ ወክሎ መሄድ የሚደንቅ ነው እና በዛ ውድድር ብቻ ከ6 በላይ ዋንጫ ይዘው መጡ ሰብስበውት ነው የመጡት ዋው እዛ ላይ ያለውን ከዛም በመቀጠል ደግሞ ሩሲያ በተካሄደው ሴንት ፒተርስበርግ በተካሄደው ውድድርም ስፔሻል ፕራይዝ ይዘው መጥተዋል እስራኤል ሰርከስ ፌስቲቫል ሄደው ሲልቨር ይዘው መጥተዋል ሉቲኒያ ደግሞ በተካሄደው ውድድር ደግሞ ግራንድ ፕሪክስ ማለት ከጎልድ በላይ ያለውን ውጤት ይዘው መጥተዋል። እዚህ ጋር የምትመለከተው ደግሞ ሰርክ ዲ ሶሌይ የሚሎች ትራስ የምትመስል ያላት ለሁለቱም የተሰጣቸው ከዓለም ላይ ትልቁ የሚባለው ሰርከስ ከነሱ ጋር አሜሪካን ሀገር ስራ እየሰሩ ነበረ ለዛ ሽልማት ብለው ያበረክቱላቸው ነው። አሁን ደግሞ ባለፈው ሳምንት በስዊዘርላንድ የተካሄደው ያንግ ስቴጅ ኢንተርናሽናል ሰርከስ ፌስቲቫል 14ኛ አመቱን ያከበረው በዚህ አመት ለመጀመሪያ ጊዜ ከአፍሪካ አት የጠሩትኛን ነው ለመጀመሪያ ጊዜ። ስለዚህ የኛ ልጆች አሁን እነሱ እንደ ኢትዮጵያ ብቻ ማየት ሳይሆን በአህጉርም ደረጃ ሪፕሬዘንት ሲያደርጉ የተለያዩ ፌስቲቫሎች ላይ በዛ ልክ ነው። ከዛም ደግሞ ያው እንዳያችሁት ሊትል ቢግ ሻት አውስትራሊያ ላይ ቀርበዋል ያ በኢንተርቪው በጣም ብዙ ሰው ያስታውስባል። ኤርፖርት ስንሄድ ራሱ ወይኔ ያደክ ምናምን ይሉታል። ግን ከምንም በላይ ሌሎች አርቲስቶችን ኢንካሬጅ የማድረግና የማነሳሳት ጸባይ ከመፍጠሩም ሌላ ሀገራችንን በተለያየ መልኩ የምትታወቀውን በዚህ ሴክተር ደግሞ ኢትዮጵያን በአለም ካርታ ላይ አስቀምጠናል ብለን እናስባለን። አይ ደስ ይላል በጣም ያየው ነበር ምክንያቱም ከልጅ አይናችን ላይ ያደጋችሁትና ከዛን ጊዜ ጀምሮ እስካሁን አሁን ስንት አመት ሆነ? 16 አሁን ሰርከስ ስትሄዱ በያገሩ ስትዞሩ ያው እርግጥ በክፍያ ላትጎዱ ይችላልላችሁ ኑሮ ጥሩ ሊሆን ይችላል ትምርት እንዴት ነው የሚሆነው? የርቀት ነው ማሮኒ። አዎ የርቀት ባለህበት? አዎ ቦሌን ማራል አንዳንዴ ረጅም ኮንትራክት ሰጥተውን ሲወስዱ እዛ ያሉት ካምፓኒዎቻችን ኦንላይንም ክላስ ያመቻቹለታል because እዛ ሀገር ላይ አንድ ሬጅ ሆኖ ስራ ብቻ መስራት ስለማይቻል ምን ይልበት ሀገር ላይ ኦንላይን ክላስ ያስገቡለታል ትም አስተማሪ የሚቀጥሩለታል አንዳንድ ሰዎች ላይ ስንሄድ በዛ ሁኔታ ነው እንግዲህ ያለ ነው። ትምህርቱም እንዳይቀር ሾውም እንዳይቀር። አዎ ሰርከስ ደግሞ ከብዙ ነገሩ ደግሞ የላይፍ ስኪል የምታገኝበት ነው። የተለያዩ ቋንቋዎች ከተለያየ ሀገር የመጡ ህዝቦች እና አርቲስቶች ስለምታገኝ የምታገኘው እውቀት በጣም ሰፊ ነው። እኔ ከልጅነት ጀምሮ ነው ቱር ያረኩት እኔ ራሴ እና እንዲያውም ሞር እንድታስብ የሚያደርግ በጣም ትልልቅ ነገር እንድታስብ ያረጋል። That's why እኔ ወደ ሀገር የመጣሁት የተሻለ ነገር ለመስራት ነው። አዎ ሶስና ካምበፊት እንግዲህ ያርግሽ መቼም ስላንቺ ብዙ ሰዎች ዩቲዩብ ላይ ያገኛሉ ብዬ አስባለሁ።
እንዴት ወደ ሰርከሱ ዓለም እንደገባሽ ከዛ በባህር ማዶ ከዛ ኢትዮጵያ ውስጥ አሁን መጥተሽ ደግሞ አዳዲስ ወጣቶችን ለማፍራት ጥረት ያደርክሽ ነው በቅርቡ እንደውም የሚከፈት ትልቅ የሰርከስ ማዕከል አለ ሲባልም ሰምቻለሁ አው እንግዲህ ድምጽ አጥፍተው ነው መስራት ይባላል ግን ያው the last 9 years almost 10 አመት በወጣት ማዕከል ላይ ነኝ እዚህ ሀገር ስመጣ በመጀመሪያ ስፔሶችን በማየት ነው ያሳለፍኩትኝና ወጣት ማዕከሎች አሉ ዋይ ኖት እዛ ላይ ማልጀምርበት ምክንያት የሚለው ነው እና እዛ ላይ አቀፌ ልጆችን በማሰራት ሂደት ውስጥ ያለው ደግሞ ሁሉ ጊዜ ያው ውጭ ሀገር ሄደ የሚቆጨህ ነገር አለ በአሁን ጊዜ ያሉ ህፃናቶች ወይ ወጣቶች በጣም ተናዳጅ ናቸው ቁጡ ናቸው ምክንያቱም እንደኛ የሆሊስቲክ ዌይ ኦፍ ለርኒንግ የምንለውን ብይ ተጫውተው አባይ ሳይገደብኩኝ ያገደበናል ሰፈራችን አረለ ሰፈራ በጭቃ ታደስ ክረምት ስራችን እሱ ነበር እና ይሄ የእጅ ስራ የአርቲስቲክ ይሄ ደግሞ የግብርና የምናምን የሚለው ነገር ጠፍቷል በዛ ምክንያት ልጆች ሜዲቴት የምትለውን አይምሮ ስፔሳቸውን የሚከፍተላቸው ነገር የመማር ሂደታቸውን የሚያሰፋላቸው ነገር የለም አሁን በርግጥ አይ ቲንክ የነቃን የመጣን ይመስለኛልና የተለያዩ ነገሮች የመክፈታው ነው ሳይንስ ሙዚየም የምናምን ይያለም ቆንጆ ቆንጆ ነገሮች እየመጡ ስለመጡ ልጆች ቪዚት አረጋው ኢንስፓየር አረጋው የተሻለ ነገር ለመስራት ነው እና እኛም ደግሞ እንደ ድርጅት በእንጦጦ ፓርክ 16400 ካሬ ላይ የሰርከስ ማሳያ ማዕከል የመሰልጠኛ ጣቢያዎች ያሉት ማደሪያዎች ያሉት ለኛ ብቻ ሳይሆን ውጭ ሾዎች የሚመጡበት የኛ ልጆች ከቤተሰቦቻቸው ጋር ነፃ የሆነ አልኮል ፍሪ ጭስ ምናምን የሌለበት ቦታ ጥሩ የመዝናኛ ቦታ ብቻ ሳይሆን የልጆችን ፖቴንሻል የምናይበት ኤሊቶች ደግሞ በባሌም ይሁን በታፕም በሰርከስም ይሁን ሊበቁ የሚችሉ ልጆችን አሁን በመንሰራው ወይ ብቻ ሳይሆን በሪክሬሽን ወይም የምንመለመለበት እና የራሳቸውን ውጤት የሚመለከቱበት ሴንተር ነው የሚሆነው የመጀመሪያው ሃርት ኦፍ ቬኒው ነው የሚሆነው አፍሪካ ላይ ሳውዝ አፍሪካ ዶም ነው ያለው ትምህርት ቤት ቢልዲንግ አለ ግን የሰርከስ ማሳያ ቦታ ጣራ ያለው ለራሱ ስፔሲፊክሊ የተገነባ አፍሪካ ላይ የለም እና እኔ ደግሞ በህይወት ዘመኔ እንግዲህ አሻራ ሁሉም ሰው ጥሎ ያልፋል የኔ ደግሞ የኔ አሻራ ነው ያስባል ነው ያሳካልሽ እነት በጣም ትልቅ ነገር ነው ያስባል እና ኮንስትራክሽን ደግሞ ባማኮን ኮንስትራክሽን ነው እየሰራው ያለው መቼ ይጀምራል ኔክስት ይር የሚቀጥለው አመት ያልቃል ስለዚህ ልጆቹን ሰው ወስዶ ሰርከስ ማስተማር ይችላል ባለማቀፍ ደረጃ የሚመጡ የሰርከስ ውድድሮችን ማየት ይችላል ምክንያቱም እኔ አሁን ላስ ቬጋስ ሳይቀር አሜሪካን ሀገር ትልልቅ ቦታዎች ላይ የሚሰሩ ኢትዮጵያውያን የሰርከስ ባለሙያዎችን አቃለሁ እነሱን ሁሉ እየጋበዝን ለሀገራቸው ልጆች የሰርከስ ሙያቸውን ችሎታቸውን እንዲያሳዩ ድል ያመቻቻሉ አዎ እኔ አሁን በልጅነቴ እናት አባቴ ሳያዩኝ ነው ያለፉት እንደዚህ አይነት ስቴጅ ላይ ስለዚህ ይሄንን እድል ደግሞ ለኢትዮጵያዊ ልጆች መስጠት በወላጆቻቸው መጀመሪያ ኢንስፓየር ማድረግ ያለብን የራሳችን ሰው ነው ከዛ ነው ውጭ መውጣት ያለባቸው እና ያንን ደግሞ ሐሳብ ይዘህ ስትመጣ ሰው እንደ እብድም ያያል እንደ ክሬዚም ያስባል እኔ አጋጥሞኛል ቀበሌው ለወጣቶቹ አዳራሹን ፈቀደ ሰርከስ እንዲሰለጡ ከዛ ያው ስልጣና ጀምረው ጣራው እንደዚህ እንደኛ ስቱዲዮ እንዲከፍ ያላል ነበር እና ጠርተው መሰልጠና አልቻል ምን በቃ ጣራውን ከፍ አልጉልን እንዴ አሁን ለነሱ ከባድ ጥያቄ ነበር ይሄ ጥጋብ ነው እንዴት በቃ መጠን አርጋችሁ አትወራወሩም ወደ ላይ ድረስ ምን ታረጋላችሁ ሚል አትፈርድባቸውም ሰውየውም አልገባቸውም በጊዜው ከዛ በዚህ ተነሳ አዳራሽ ውስጥ በሰልጠና ቆሞ ውጭ ወጡ ማለት ነው ያ ደግሞ ለሌላ አደጋም ሊያጋልጥ ይችላልና አሁን እንደዚህ አይነት ፕሮፌሽናል የሆነ መድረክ ሲገኝ ሁሉም ሰው እንደፈለገ ችሎታውን ማሳደግበት ይሆናል ከፍታውም በጣም ትልልቅ ነው ስፔሱ ከፍታ ያለው የራሱ ሻወር ሎከር የሜካፕ በማድረጊያ ሁሉ ነገር የተሟላለት ነው ደግሞ እንደዚህ አይነት ሐሳብ ይዘህ ስትመጣኮ አገር ላይ አሁን ለምሳሌ የኔ ኮንሰልተንሲ ያለ ማዩ ኮንሰልተንሲ የሚባል
አቶ ዮናስ የሚባል መጀመሪያ ድሪሙን ይዤ ስመጣ ማለት ነው እኔ አሁን ይሄንን ነው መገንባት መፈልገው አይ እዚህ እንደዚህ ያስፈልገው እንደዚህ ያንን ካፕቸር አድርገው ዲዛይን አድርገው ባማኩን ኮንስትራክሽን ደግሞ እኛ ደፍረን እንገባለን እንሰራዋለን ብለው ያንን ሐሳብ ይዘው በመምጣታቸው በጣም ደስተኛ ነኝ አገራዊ የሆነ ፕሮጀክት ስለሆነ አገር ውስጥ ባለ ካምፓኒ መሰራቱ ራሱ ሙሉ ኢትዮጵያዊነትን የተላበሰ እንዲያደርገው አድርጎታል እንዴ ጋሞ ብራዘርስ እንዴት ተባለ መጀመሪያ እስኪ ጋሞ ብራዘርስ የተባለው ጋሞ ማለት መጀመሪያ አንበሳ ማለት ምን ሰራ በሰርከስ ደግሞ ጋሞ ይባላል ከገባን በኋላ ነው ወደ ስቴጅ ልንሄድ ስንል ይሄ ስም እንዲሰጠን ያደረገችው ጋሞ ካልቸር አለው ጋሞ ካልቸር ያው ጋሞ የሚባል ክልል አላቸው እዛ ላይ ምናም በራሳቸው የሚገለበጡት ግልበጣ ምናም በራሳቸው ነው ሰርከስ አለ ጋሞ ሲባል ይመጣብኝ ሳር ይዘው የጋሞ አባቶች ይቅርታ የመጠየቁ ነገር ነው እንጂ ቀድም መጀመሪያ ይመጣብኝ ሰርከስ እንዳለ እዛ አካባቢ አላቀም አሁን እየነገርከኝ ነው የጋሞ ሰዎች በተፈጥሯቸው ለሚወዱትና ለሚያከብሩት ሰው ፍቅራቸውን የሚያሳዩት ምስጋናቸውን የሚያሳዩት በአክሮባት ነው ትልቅ ይዱላ ይዘው በመዝለል በመገለበጥ ነው ስለዚህ ያንን ባህል እኛም ይዘን ባለም አቀፍ መድረኮች ላይ ኢትዮጵያን ወክለን ለመቅረብ ጋሙ ብራዘርስ አላችሁት ማለት እንደገባን ዋናው ከሱ ቢሃይንድ እኔ ጋሙ ሰርከስ ኩል ኦፍ ኢትዮጵያ ብዬ መጀመሪያ መጥቼ ስሰይመው ሰዎች ኢትዮጵያ ውስጥ እንግዲህ ያለውን አሳሰም ማሰብ አለብን ከጋሙ ነው ወይ መጣሽው አሉኝ ኖ አይደለም ግን እኔ ከጋሙ መምጣት የለብኝም ያንን ካልቸር ሰለብሬት ለማድረግ ነው ሁለተኛ ነገር የኢትዮጵያ አክሮባቲክስ ካልቸር በጋሞ በዶርዜ በወላይታ ህዝብ በጣም ግሬስ ያለው ፐርፎርማንስ ይሰራሉ ለሰዎች ለሚያከብሩትና ለሚወዱት ሰዎች ማለት ነው ትርጉሙን ስጠይቅ አንበሳ ነው የኛ ስም ሆነ አለበት አልኩኝ ከዛም ሲቀጠል ደግሞ ካቺ ነው ጋሞ ብራዘርስ ባል በጣም ካቺ ነው ልጆቻችን ደግሞ የት ነው የምትማሩ ሲባሉ ሲነግሯቸው ምን ማለት ነው ሲሏቸው ስለ ሀገራቸው አንድ ነገር መናገር የሚችሉት ነገር አለ ማለት ነው ሰርከስ እኛ እንደውን ሞደርን ሰርከስ የተጀመረው በ1991 ቢሆንም የአክሮባቲክስ ካልቸራችን ግን የሚጀምረው thousands of years ነው ስለዚህ ያን ይዘን ነው መሄድ ያለብን ወደ ውጭ ስንሄድ እንጂ አጭር ህይወታችንን ወይ አጭር ያለን ሳይሆን ሰለብሬት እናደርገውና ረጅም እድሜ ያለውን ካልቸራችንን ለዓለም ማሳየት አለብን እና የኛም ልጆች ደግሞ ኢትዮጵያን ሪፕረዘንት አድርገው ሲሄዱ እንደዛ አይነት መንፈስ ይዘው ስለ ኢትዮጵያ ከፍ ከፍ የሚያደርገን ነገር ይዘው እንዲሄዱ እናረጋቸዋለን እነኚህ ደግሞ በጣም የሚያኮሩ ወንድምናማቾች ናቸው በጣም ዲያዮ እኮ ነው ቪዲዮ በጣም አሁን ደስ ትገለባበጡ የደረሰ አደጋ የለም አረ አለ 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 ታውጭ ምን አጋጠማችሁ እየተገለበጠን ወደ ውጭ ወጣበት ወደ ውጭ ሰውጣበት ያው እዚህ ጋር ያለው አጥንት ነው የተሰበረው ሲሰበራ ቆይቷል የልጅ ዝገላ ወዲያው ገጠመ አው ግን ደግሞ ሲሰበር ምንም አልመሰለኝም ነበር ተሰብሮም ተሰራለ አይደለም ተነስተው ሲያይ ተሰብሯል እሺ ከዛ በኋላ መልሶ ሲገጥምልኝ ነው ያመመኝ ማለት ተሰብሮ ማለት በደም ተለያይቶ አው እንደዚህ እንደስጣፋል እሱ ቤተሰብ ሲሄዱ አክቹሊ ቤተሰብ እንዳይቆጣቸው ማለት ነው መንገድ ላይ ወድቄ ነው ብለው ነው ያሹት በመጀመሪያ ማለት ነው ይሄው አሁን ይቅርታ ጠይቁ ቤተሰብ እዚህ አለ ያኔ ገዛ እና ወድቀን ነው አላችሁ ወድቀን ነው አልክ ግን አንተ ያው ለመምር ላይ ያጋጠመ ነው እቆይ አሁን ባለ እንግዲህ ያየው ነው ፎቶ ያ ሁሉ ነጮች ተደርድረው ነው የሚያዋጩ እንዲህ እየታየ እንዲህ እየሰራችሁ ህዝብ ተሰበሰበበት ያጋጠመ ሳደጋ አለ የለም እሱ እግዚአብሔር ይጠብቃል አደጋው ያኔ ተከሰተ ነው ለምምድ ላይ ነው አንዳንዴ ሰርከስ እየሰሩ የውሸት አለመቻል አይነት ነገር ያሳዩና ከዛ ችለው ደግሞ ሰርፕራይዝ ያደርጋሉ እንደዚህ ነገሮችን ተጠቀማላችሁ አንዳንዴ ያው ሚስቴክ ከሰሩ መሳሳት ኢቭን እንኳን ሚስቴክ ሰርተው ዋናው አርቲስት በጣም በቃ ጎበዝ አርቲስት የሚያሰኘው ወርቆ ሲነሳ ነው ወርቆ ተነስቶ ኦዲየንሱን ሳይመልጠው ኦዲየንሱ ስሜት ሳይገፋ ተመልሶ ሲሰራው ሰው ቆሞ ነው የሚያየው ከዛ በኋላ ምክንያቱም
ኦሬዲ ወደዋቸዋል ሲሰሩ አሁን ስዊዘርላንድ በሄድን ጊዜ ቪዲዮን ተመለከቱታላችሁ ሰው ቆሞ ነው መጨረሻ ላይ ቆሞ ነው የሚያጨበጭበው ቆሞ ነው ሁሉ ስራቸውን ሲያየ ነበርውና በጣም ደስ የሚል ስሜት ነው በጣም ያው ከዳንተ ጀርባ የኢትዮጵያ ስም ይጣራል ኦፍ ኮርስ ራሳችሁን ፕሮሞት ታደርጋላችሁ ተዟዙሮ መስራት ሰርከስ ምክንያቱም ይሄን ሾው የሚያዩ ብዙ ታዳጊዎች አሉ በገቢ ረገድ ጥሩ ነው ሊባል ይችላል ጋሞች አዎ ጥሩ ነው ነገሩም በዶላር ነው በዩሮ ነው አዎ ወደ ሀገር ውስጥም አው ለቤተሰቦቻችሁ ለየት ያለ ነገር ስጦታ ሰጣችሁ ታቃላችሁ ስትመጡ ታረጋላችሁ እንደዛ ይሄን ነው ማለት አንፈልገም በዚህ ጋገን ብዙ ነገሮች አርገናል ለነሱ ምንሰራቸው ነገሮች ሁሉ ያገኘናቸው ለኛም እዚህ ጋር መቀመጥ ምክንያት ቤተሰቦቻችን ናቸውና ምናገኛቸው ነገሮች ሁሉ ያገኘናቸውም ካሁን በኋላ ምናገኛቸውም ነገሮች የነሱ ናቸው ደስ ይላል የጋሞ ብራዘርስ እንግዲህ እንደምታዩት በመላው ዓለም የተዟዟሩ የተለያዩ እንደው ስለገረመኝ ነው አሁን ይሄ ምንድነው አሁን ይስጥ ይሄ ሽልማት ይሄ አሁን ድራውንት ላይፍ የሚል የሰርከስ ዲሶሌ ሾው ፍሎሪዳ ላይ የነበረው ነው እዛ ላይ ክሬሽኑ ላይ እነሱ ስለነበሩ የተሰጣቸው ነው አዎ እሱ ደግሞ በስፔን ሀገር በስፔን ሀገር የተሸለሙት ነው አዎ በያገሩ ነው መቼም አሁን ይሄ የት ነው ጣሊያን ነው እሱ ደግሞ ሉቲኒያ ኢስተርን ዩሮፕ ግራንድ ፕሪክስ ማለት ከጎልድ በላይ ያገኙት ነው እሱም ስፔን ፌስቲቫል ላይ ነው ያገኙት ደስ ይላል በያገሩ ያኛው ደግሞ እሱ ደግሞ ስዊዘርላንድ አሁን ያገኙት ያንግ ስቴጅ 2023 ነው ያስ አሁን እዚህ ጋር አሁን ኢንጌጅመንት ፕራይስ ይባላል ይሄ ሮንካሊ ማለት በጣም ትልቁ የሚባለው ሰርከስ ነው ሮንካሊ ኮንትራክት ሰጥቷቸዋል ስለዚህ ኮንትራቱ እንደ ፕራይስ ነው እና አሁንም በተወዳደሩት የተለያዩ ስራ ኦፈሮች አግኝተዋል ፊል ለፊት የምታዩ ደግሞ እስራኤል ሰርከስ ፌስቲቫል እስራኤል ሄደው ሁለተኛ የወጡበት ፌስቲቫል ነው ይሄ ግማሹ ነው እንግዲህ ይመጣል ሙዚየም እንዳትሆን ብዬ ነው ግማሹ ነው ግማሹ ራሱ ብዙ ነው ይሄ መጣመታየት በጣም ደስ ይላል ግን ምናልባት ለወላጆች ልጆቻቸውን እድል እንዲያመቻቹላቸው ሰርከስ ማለት ምንድነው እንቀደም እንዳልሽው በብዙ ዘርፍ ጥቅም ያለው ነው አሁን እንግዲህ ሙያው ቁጥሩ ስለሆነ አይደል ወላጆቻችሁ መጣው እናንተ ባክብሮት ያያያችሁ ነው እኛ ያወራን ነው ያ ማለት የሚያኮራ ሙያ ነው ስለዚህ እርግጠኛ ነኝ ወደፊት ብዙ ወጣቶች ታዳጊዎች ይሄንን ቃለ መጠይቅ አርግ አይተው ደግሞ ወደ ሰርከስ ሙያ ይሳባሉ በያስባሉ የኔ ልጅ ጨምረው አሁን ምንድነው በወጣት ማከለይ ነው የምንሰራው እና ፎከሳችን ላስት 10 ይርስ አሁን የትልቁ ስፔስ ይከፈት ሪክሬሽንም ይሆናል በክፍያም ያሉ ልጆች ይኖራሉ ከዛ ደግሞ በነጻም እናስተምራቸውንም ደሴም ፕሪቪሌጅን ሰጣቸዋለንና ሶሻል ኢንተርፕራይዝ ነው የኛ ትምህርት ቤት እና ለሰርከስ አሁን ለሙያው ለማሳደግም ሆነ የወላጅ ኢንቮልቭመንት ልጅ ላይ ያልኩትኝ በጣም ብዙ ጊዜ እኔ ስራውን ለምሳሌ የኔ ልጅ እኮ ስራ እንድትሰራ አልፈልግም እንዴ ስንት ሰራተኛ ቤት ውስጥ ይያለ እንዴት ትሰራለች የሚባል ነገር አለ ሰርቶ ማደግን የመሰለ ነገር የለም እኔ አሁን ለምሳሌ 4 አመት ጀብሉ ሸጫለሁ በጣም አመኮራበት በጣም ለሰው የምናገረው ነገር በህይወቴ ትልቁ ትምህርት ያገኘሁትኝ ሜክሲኮ ነው እዛ ቢጃይ ግቢ ውስጥ ነው የተወለድነውኛ አዎ እና እዛ ታች እዛ ክበቡ ጋር ስሸጥ በዛ 4 አመት ውስጥ ስትሪት ስማርት ነው የሆንኩትኝ በመጀመሪያ ደረጃ ከሰው ጋር እንዴት እንደማወራ ነጎሼት እንደማደርግ መሸጥ ምን ያዋጣል ምናምን የሚለውን ነገር በሙሉ ከዛ ነው የተማርኩትኝ ብሔራዊ ቲያትር ስቴጅ ላይ ወጣሁት የ8 አመት ልጅ ሆኜ ነው እኔ እዛም ደሞዝ ነበረኝ እና እየሰራው እየተማርኩኝ ሙሉ ሰዓቴን ደግሞ በጂምናስቲክ በሰርከስ ማሳለፌ እጅግ ከመጥቀሙ የተነሳ ከሀገር ውጭም በኖርኩባቸው ጊዜ የትምህርትን ጥቅም አውቄ ስለሄድኩኝ የሥራን ጥቅም አውቄ ስለሄድኩኝ እዛም በሄድኩበት ጊዜ አልከበደኝም ከናሽናል ሰርከስ ኩል አውስትራሊያን ወጣሁትኝ 2 ዲግሪ ነው የተማርኩትኝ ወደ ሀገሬ ከመምጣቴ በፊትም በጣም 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 ጠቃሚ ነው ልጆችን ሰራለው ካለ ይስራ ወይናት ትንሽ ስራ ቤት ውስጥም ቢሆን ሰርቶ ቤቱን ክፍሉን ማስተካክሎ
የሆነ የማስቲካም ገንዘብ በተሰጠው ጥቅምን ያቃል። እኔ ክንዴን ሳልን ተራስ እሱማ ምን አሚባሉ ሚሉ ወላጆች አሉ። ያባባል ስህተት ነው ነው ስህተት ነው። ልጆችን መስራት ባግባው መስራት ካለበት ባግባው ቤት አው ምክንያቱም ከህይወት ጋር መላተም ካለበት የግድ አንዳንድ ወላጆች ቆአሉ ምን ነገር ማያሰሩ አንዳንድ ደግሞ ወላጆች አሉ አብታምም ቢሆን መኪናውን ያሳጠብና ያጠብክበትን እንካብሎ የሚሰጣል። አንዳንዱ ደግሞ እንዴ ልጅማ መኪና ያጥብም ብሎ ደግሞ የሚያሳጥባል። እንግዲህ በሁለቱ መሃል ልዩነት አለ። በጣም በጣም ደስ ይላል። እንግዲህ ልጆቻችሁን ወደፊት መታሰለጥኑበት ሰርከስ ሙያን የሚማሩበት ልዩ ተቋም እየመጣ ነው እየተባለ ነው። ጋሞ ብራዘርስ ደግሞ ጫማችሁን ሳየው ለዚሁ ተብሎ የተሰራ ምንድን ነው? የወታደርም ይመስላል የመሮጫም ይመስላል ምን አይነት ጫማ ነው? ጫማችን ስቴጅ ላይ ስንወጣ በባዶ እግራችን አንሆንም እና አንዳንዴ ደግሞ ስሊፐር ያንሸራትተናል። ስለሚያንሸራትተን ለዚህ ተብሎ ታስቦ ስለዚህ እንዲህ ከተለበሰማ የሴፉ ቤቤስ ተመልካቾችም ስላሉ በጣም ባለማቀፍ ደረጃ በጣም ዝነኞች ናቸው። እዚህ ከመጣችሁ አይቀር ትንሽ የነገር የሚኖር ይመስለኛል። አዎ ዝግጁ ናችሁ ለዛ? ጋሞ ብራዘርስ እንግዲህ ለሴፉ ቤቤስ ተመልካቾች በየቤቱ ላላችሁ በአጠቃላይ አጥር ያለ ሰርከስ እዚህ ሴፉ ቤቤስ መድረክ ላይ ያቀርባሉ። ሶስና በጣም ብዙ ወጣቶችን በማፍራት ተታወቃለች። በቅርቡም ትልቅ ፕሮጀክት ይዛ የመጣች ነው። የጋሞ ልጆችን ጨምሮ በመላው ዓለም ያላችሁ ኢትዮጵያንን በሰርከስ ለምታስተዋውቁ ሁሉ አክብሮት አለን። ከተከታዩ መልእክት በኋላ ሴፉ ቤቤስ ይመለሳል። እናመሰግናለን በጣም ይደረክ።